ዳዊት የዚያን ጊዜ ክርስቶስ ሲመጣ አቤት የዚያን ጊዜ ትንሹም ትልቁ ትንሹም ትልቁ መድረሻውን ሲያጣ ከምስራቅ ከምዕራብ ከሰሜን ከደቡብ ከምስራቅ ከምዕራብ ከሰሜን ከደቡብ አየራት ሲላኩ አየራት ሲላኩ አየራት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ ሰማይና ምድር በአንድ ሲዋሃዱ የት ይሆን መድረሻው የት ይሆን መድረሻው የት ይሆን መድረሻው የት ይሆን መንገዱ አቤት የዚያን ጊዜ ክርስቶስ ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁም ትንሹም ትልቁ ትንሹም ትልቁ መድረሻውን ሲያጣ ጻድቃን በቀኝ በኩል ኃጥአን በግራ ጻድቃን በቀኝ በኩል ኃጥአን በግራ ሲነፋ መለከት ሲነፋ መለከት ሲነፋ መለከት ሲደለቅ እንዚራ ምድር ቀውጢ ስቶን አጽም ሲሰበሰብ ምድር ቀውጢ ስቶን አጽም ሲሰበሰብ ሀፍረት ይዘዋል ሀፍረት ይዘዋል ሀፍረት ይዘዋል ሰው ለፍርድ ሲቀር አቤት የዚያን ጊዜ
ክርስቶስ ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁ ትንሹም ትልቁ መድረሻውን ሲያጣ ጩኸት ሲበረታ የማይጠቅም ለቅሶ ጩኸት ሲበረታ የማይጠቅም ለቅሶ እንደ ቁራ ጠቁሮ እንደ ቁራ ጠቁሮ እንደ ቁራ ጠቁሮ ስልበትን ተላብሶ ገነትን ሲያገኙ ጻድቃን በስራቸው ገነትን ሲያገኙ ጻድቃን በስራቸው ሀጣን ወደ ሲኦል ሀጣን ወደ ሲኦል ሀጣን ወደ ሲኦል ተፈረደባቸው። አቤት የዚያን ጊዜ ክርስቶስ ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹም ትልቁ ትንሹም ትልቁ ትንሹም ትልቁ መድረሻውን ሲያጣ